የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በተፈጥሮና በሰው ሰራሽ ሀብት የበለጸገና የአገር ውስጥና የውጭ አገር ባለሀብቶችን ወደዚህ ክልል ገብተው እንዲያለሙ ሰፊ እድል የፈጠረ የሚገኝ ክልል ነው። የቢሮ ኃላፊ አቶ ተመስገን ከበደ እንደገለጹት ክልሉ የተመሰረተው ቅርብ ጊዜ ቢሆንም በአሁን ሰዓት በርካታ ባለሀብቶች በተለያዩ ፕሮጀክቶች ላይ በመሰማራት እያለሙ ይገኛሉ ብለዋል። እኛ እንደ ክልል ተመስርተን ወደዚህ ስንመጣ 620 አካባቢ ፕሮጀክቶች ነበሩ በክልላችን። ከነባሩ ደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት ወደዚህ ስንመጣ ወደ 620 አካባቢ ፕሮጀክቶች ናቸው የነበሩት። ነገር ግን አሁን ላይ ወደ 900 አካባቢ ፕሮጀክት ደርሰናል። ይሄ የሚያሳየው ይሄ 620 የተሰራው ከ20 አመት በላይ ባለው ነው። ከ1990ዎቹ ጀምሮ ይሄ ክልል እስኪመሰረትበት ጊዜ ድረስ የነበረ ነው። ነገር ግን ይሄ ክልል ከተመሰረተ 2 አመት ተኩል አካባቢ ሆኗል። በዚህ ባጭር ጊዜ ውስጥ ከ300 በላይ ፕሮጀክቶች በግብርና፣ በአገልግሎት፣ በኢንዱስትሪ ለማስተላለፍ ጥረት ተደርጓል ማለት ነው። በነዚህ በእርሻ በኢንዱስትሪና በአገልግሎት ዘርፍ የተሰማሩት አልሚ ባለሀብቶች ካፒታላቸውም 16 ቢሊዮን ብር መድረሱንና ለበርካታ ስራ አጦች ስራ እድል መፈጠሩንም አስረድተዋል። በክልላችን ተሰርቶ ወደ 16 ቢሊዮን ብር የኢትዮጵያ ብር የተመዘገበበት ሁኔታ ነው ያለው። እነዚህ ሁሉ ቅድም ለመግለጽ የሞከርኳቸው ፕሮጀክቶች በእርሻው፣ በኢንዱስትሪው፣ በሰርቪሱ ወይም በአገልግሎቱ ሀብቶቻቸው ወይ ካፒታሎቻቸው ሲደመር 16 ቢሊዮን አካባቢ በዚህ ባጭር ጊዜ ውስጥ ወደ ክልላችን እንዲፈስ የተደረገበት ሁኔታ አለ። ከዚያ ውጪ እንግዲህ ቋሚ ሰራተኞች ከ1500 በላይ የስራ እድል ፈጥሯል። በጊዜያዊነት ግን ከ90,000 በላይ ሰራተኞች በየፕሮጀክቱ ለማየት ተችሏል። አሁን ባለው ሁኔታ የምርት መጠኑ እየጨመረ ስለሚገኝ በቀጣይ ዓመታት ባለሀብቶችን ወደ አግሮ ፕሮሴሲንግ ኢንዱስትሪ ለማሸጋገር ቢሮ እቅድ መያዙንም ኃላፊው አስረድተዋል። አሁን እንደ ክልሉ ኢንቨስትመንት ንግድና ኢንቨስትመንት ቢሮ ስትራቴጂካሊ የምናስባቸው ነገሮች አሉ። አንዱ እኛ ክልላችን ላይ ከተወሰነ ጊዜ በኋላ ምርት ብዛት ወይም ደግሞ ኢንፑት ከፍ ሲል ወደ አግሮ ፕሮሰሲንግ ኢንዱስትሪ እንዞራለን ብለን እናስባለን። ለምሳሌ አሁን በሀገሪቱ በጣም እጥረት ከሚፈጠርባቸው ምርቶች ውስጥ አንዱ ዘይት ነው። እኛ ክልል አካባቢ ደግሞ ሰሊጥ ይደርሳል። የሰሊጥ ዘይት አለ። በተለያዩ ዓለም ሀገራት የበቆሎ ዘይት አለ፣ የአቮካዶ ዘይት አለ። እንደውም በጣም ኢምፖርታንት ነው ተብሎ ነው የሚታሰበው የአቮካዶ ዘይት። አስቀድመን በአቮካዶ ልማት ላይ የተሳተፉ ባለሀብቶችን አሰማርተናል። ፋብሪካው በሚፈልግ መጠን ቀጣይ ለማድረግ እየሞከርን ያለ ነው። ስለዚህ አንዱ ስትራቴጂያችን ይሄ ነው። ወደ አግሮ ፕሮሰሲንግ ኢንዱስትሪ ሽፍት ማድረግ አለብን ብለን እናስባለን። ይህ በእንዲህ እንዳለ በቅርቡ የኢትዮጵያ ኢንቨስትመንት ኮሚሽን የ2016 በጀት ዓመት አፈጻጽም ግምገማ በክልሉ ባካሄደበት ወቅት ኮሚሽኑ ክልሉን ለማገዝ ቃል ስለገባ ያጋጠሙ ችግሮችን በጋራ በመፍታት ሀገሪቱን በዚህ ዘርፍ ተጠቃሚ ለማድረግ እንደሚሰራ አቶ ተመስገን አብራርተዋል። የፌዴራል ኢንቨስትመንት ኮሚሽን አገር አቀፍ ምክክር ቀጥታ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት አድርጓል። ባደረገበት ልክ እኛም ደግሞ ያለንን ፖቴንሻል እንዲያዩ ትልቅ እድል ፈጥረናል። ቃልም ስለገቡልን ይሄ መልካም አጋጣሚ ነው። ከዚያም በዘለለ በየትኛውም አጋጣሚ እንደ ክልል ሊገጥሙን የሚችሉ የስራ ሳንካዎችን በመፍታት ይህን ክልል ወደፊት ከፍ ማድረግ አገሪቱን እጅግ በጣም ከመደገፍ አንጻር ያላትን አስተዋጽኦ የለዩበት ምክክር እንደሆነ ነው ማየትና መግለጽ የሚቻለው።